ላለፉት ቀናት በሐዋሳ ከተማ ለብልጽግና ፓርቲ ከፍተኛ አመራሮች ስልጠና ሲሰጥ ቆይቷል በስልጠናው ተሳታፊ የሆኑት አመራሮቹ በሰጡት አስተያየት ባለፉት ሁለት ዓመታት ሀገሪቱ ከውስጥና ከውጭ የገጠሟትን ፈተናዎችን ወደ መልካም መለወጥ የተቻለበት መሆኑን ገልጸዋል በአሁኑ ወቅት ሀገሪቱ ፈተናዎችን ተቋቁማ ያገኘቻቸው ድሎች በልማት በሀገራዊ ምክክር በሀገረ መንግሥት ግንባታና በቀጣይ መተኮር ባለባቸው ጉዳዮች ላይ ከስልጠናው የተሟላ ግንዛቤ ማግኘታቸውንም አመራሮቹ ገልጸዋል ኦሮሚያ አካባቢ የሚታየው የሸኔ ጉዳይም በተመለከተ የተበታተነ ሀሳቦች ነበሩ በዚህ ስልጠና ግን አንዱ ነው ትልቁ እንደ አመራር እንደ ብልዝግና ፓርቲ የተስማማ ነው ሸኔ የማንም ብሔር ጠላት አይደለም የኢትዮጵያ ነው ጠላት መሆኑን የጋራ አመለካከት የፈጠርንበት ይህንን ሸኔንም ነው ለመታገል በጋራ ነው እንጂ የአንድ ክልል ወይ ደግሞ የአንድ አካባቢ ሀላፊነት እንዳልሆነ እና ሁሉም ክልሎች ደግሞ ስፔሻ አጎረባሴ የሆኑ ክልሎች የአማራ ክልል ቤኔሻንጉል ደቡብ ጋር በጋራ የሚሰራ ጉዳይ መሆኑን እሱም ጠንከራ ያለ አቋማችንን ነው የያዝንበት ከሁሉ በላይ ደግሞ አንድ አመለካከት አንድ እይታ አንድ ነው እሳቤን የያዝንበት መሆኑ በጣም ጥሩ ነበር ማለት ነው የጀመርናቸው ስራዎቻችን ይበልጥ ጥልቀት ሰጥቶ ለመሄድ የሚያስችል ስልጠና ነው ብሎ መውሰድ ይቻላል። በሌላ በልኩ ደግሞ በየጊዜው የፓርቲው ከፍተኛ አመራርም አባልም እስከ ታችኛው ድረስ አቅም ገንብቶ ስራዎችን በፓርቲ ዲስፕሊን መምራት እንዲችል ትልቅ አቅም የፈጠረ ስልጠና ነው ብሎ መውሰድ ይቻላል ስልጠናው በፈተና ውስጥ ትልቅ ድል እንዳለ የተረዱበትና የጋራ መግባባት የፈጠሩበት መሆኑንም ነው ከፍተኛ አመራሮች የገለጹት በሳለፍናቸው አመታት ምን አሳክተናል ያሳከነው ለምንድን ነው የሚለውን እሱን ጠብቀ እንድንቀጥል ያደርግ የሚችል ግንዛቤ የሚፈጥም ነው ሁለተኛው በዚህ ስኬት መካከል ምን ችግር ፈተናዎቹ ከምን የሚነሱ ናቸው እነዚህ ችግሮች እንሻገራቸዋለን የሚለውን የተቆጠረ ነገር የሚያሳይ ነው ነባራዊ ሁኔታውን በተገቢ ያገናዘበ አቅም የሚፈጥር እነዛን ደግሞ እስካሁን ያሉት ስልጠናዎችን ያያያዘ ወደ ተግባር እንዴት እንፈጽማቸው የሚል ስልጠና ነበር የተሰጠው በዚህ ልክ ነው አባሏቱ ጋር ስንግባባ የነበረው ና የሀገርን ነባራዊ ሁኔታ አውቀህ የገጠማትን ችግር በፈተናም ውስጥ ትልቅ እድል እንዳለ የተገነዘብንበት ነው የብልጽግና ፓርቲ ጽፈት ቤት የስልጠና ዘርፍ ኃላፊ አቶ ሞገስ ባልቻ እንደ ሀገር ሆነ በአለም ደረጃ ባሉ ጉዳዮች ላይ በየደረጃው ያለው አመራር መረጃ አግኝቶ የተቀራረበ እውቀትና ግንዛቤ እንዲፈጥር ታስቦ ስልጠናው መዘጋጀቱን አስረድተዋል ከስልጠናው አንጻርም ዓላማውን ያሳካንበት ትልቅ አቅም የተፈጠረበት አመራሮች ያለውን ነባራዊ ሁኔታ በመረዳት ያሉ አቅሞችን በማስተባበር ለመስራት ያስችላቸዋል ብለዋል እንዲሁም ፓርቲውና መንግስት ስህተቶች ናቸው ብሎ ያስቀመጣቸውን የጸጥታና የደህንነት ጉዳዮች ላይ ሌብነትን በመከላከል ዙሪያ ከህዝቡ ጋር በመሆን ወደ ስራ የሚያስገባ አቅም መፍጠር አላማ ያደረገ መሆኑንም ተናግረዋል ስተቶች ናቸው ብሎ ፓርቲውም ያስቀመጠው መንግስትም ያስቀመጣቸው ጉዳዮች በፍጥነት የማረም እና ለዛ ፈጣን የሆነ ምላሽ የመስጠት ስራ የሚሰራበት ይሆናል ማለት ነው በተለይ አንዱ አንኳር ጉዳይ ሆኖ በየመድረኩም የተነሳ ከነበረው ጋር ተያይዞ የጸጥታ የደህንነት ጉዳይ ነው ይሄ ላይ በፍጥነት እንደ መንግስት እንደ ፓርቲ ህዝቡን ሞቢላይዝ አድርገን ችግር ከመፍታት አንጻር ላይ ምክክር እና እሱን ፈጥኖ የሚፈታበት በሌላ መንገድም ደግሞ በተለይ ከለብንትም አንጻር የፌዴራል መንግስትም በፍጥነት እርምጃ የወሰደበት እና እሱን ታሳቢ ስራዎች ውስጥ የገባበት ከመሆኑ ጋር ተያይዞ በዛው ደግሞ ወደ ክልሎችም ሰፍቶ ህብረተሰቡ ከዚህ አንጻር ያለው ችግር ተፈቶለት እፎይታ ያገኝበት ሁኔታ ይፈጥራል ማለት ነው ስለዚህ ሰው የሰውንም አቅም የማዘጋጀት ለጎን ለጎን ደግሞ በፍጥነት መፍታት ያለባቸውን ችግሮች የምንፈታበት ምድል የሚፈጥርበት ማለት ለብልጽግና ፓርቲ መካከለኛና ዝቅተኛ አመራሮች ስልጠናው መሰጠቱ እንደሚቀጥልም ተገልጿል